ሃሌሉያ። ደሞ ልቀኝ ነው ዘመን መጣለኝ። አሆ ዘመን መጣለኝ። መጥቼ ለማጠን ተራው ደረሰኝ። አሆ ዘመን መጣለኝ። መታደል ነው መታደል የጌታ ማገልገል ተደርጎልኛል ተደርጎልኛል። ዝምታ በኔ አሁን መቆም አይቻልም። ድብልቅልቅ እናደርጓለን። አሜን ነው ወይ? ሸብሸብ ያለው ዘግ ተቀበለልኝ የኔ ነው ዘማሬ እሱን ደስ ካለው ዘመኔ ይጠቅልል ዘምሬ ዘምሬ መዝሙር አላቆምም እስትንፋስ እስካለች በዚህ ምድር ላይ ሌላ ምን ስራለኝ የተፈጠርኩት ስለዚህ አይደሎዬ አሁን ያረገልኝ አሁን አንፎዬ አሁን ይገባዋል እልልታዬ አሁን ያረገልኝ ይገባዋ ወያላይ አሁን ያድርግልኝ አምልኮዬ ይገባዋ እልልታዬ አሁን ያድርግልኝ አሁን አምልኮዬ ይገባዋ ከሙዚቃው ጋር ገብ ወያላይ ደጋለው በቤቱ ልብሰ ተክኖዬ ለብሼ የአዲስ ኪዳን ካህንደኝና መጣውላ መልከም ደሴ ለብሼ አደግ ደጋለው በቤቱ ልብሰ ተክኖዬ ለብሼ የአዲስ ኪዳን ካህንደኝና መጣውላ መልከም ደሴ ለብሼ አሁን ያረግልኝ ደይ አንኳየ ዘመን መጣለኝ። እንዲህ ብለህ ነው አሁ የምትለው? እስቲ እንዲህ አሁ በል እስኪ። ግድ የለህ ደሞ ልቀኝ ነው ዘመን መጣለኝ። ዘመን መጣለኝ። መጥቼ ለማጠን ተራው ደረሰኝ። ዘመን መጣለኝ። መታደል ነው መታደል ይሄ ጌታ ለምን ከተባለ በቃ አለፈ አለፈ የማያልፍ የሚመስለው አለፈ በቃ አለፈ አለፈ መከራውን እንዳለፈው አይረሳለሁ እዚህ ቤት አለፈ እበል አለፈ እለፍ ሲለው አለፈ ይሸብሸብ ኢየሱስ የክብሬ ደጋሽ በጠራው ጊዜ ደረሸ ሌላ ክረምት የለም በቃለኝ በቃለኝ አሳገጠኝ ሌላ ስቃይ የለም በቃለኝ በቃለኝ እጃች ከብ በቃ አለፈ የማያል
ጎናችሁ ያለውን ሰው እንደዚህ አይኑን እያያችሁት አንድ ደቂቃ ነው የቀረን። አይን አይኑን እንዲያያችሁት አከሚጠማ አከሚጠከኒ ጎዴ በሉት። አልገባ ማለ አልገባ ትርጉሙን ልንገር፣ ቆይ ልንገር። ሩማና ማሸከረበስ ፕራዶራ ዳጋዳ ይሄ ነው። አይን አይኑን እያየ እንደዚህ አከሚጠማ አከሚጠከኒ ጎዴ ወልወል ጋፈች ሳይሚኮበረና እትቀባ ፍትቀባ ተኮን ቀቡ ሆጂኮ ኢየሱስ ቶቸ ተጀራና ካንኮ ይሰዱ ለካንኮ ዱዱ ወይኔ እንደቆማችሁ ይቻላል በለው። ባባታችሁ ይችላችሁ እንጂ ማረግ ይችላል።
ወድቄ የምቀር እግዚአብሔር ግን አበረታኝ ሆነልኝ ማሞገስ ዛሬ ማታ ዘምራለሁ ድካሜንም ረስቻለሁ ስሙን አከብራለሁ ዛሬ ከማለዳ ጀምሬ እንደዚህ ነው ብስለው አልኩት መስሎት ነበረ ከስሬ የምቀር እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ ዛሬ ይየኝ ዘምራለሁ ዛሬ ይየኝ ዘምራለሁ ዛሬ ይየኝ ዘምራለሁ ዛሬ ይየኝ ዘምራለሁ ድካሜንም ረስቻለሁ ስሙን አከብራለሁ ንገስ እለዋለሁ ስሙን አከብራለሁ አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም ሰው ማድረግ ይችላል አይጥልም አይረሳም ምልክት አለ እንደዚህ የሆነ ከኔ ጋር አይጥልም አይረሳም አይጥልም አይረሳም እኔን አጠገባችሁ ያለውን ሰው እኔን ይኸው በሉ አይጥልም አይረሳም ሰው ማድረግ ይችላል አይጥልም ግድ የላችሁም አንድ ደቂቃ ብቻ ዘምሩት ይህ መልእክት ነው ሃሌሉያ አቅም ጉልበት አጣው ብሎ በፍራቻ ለሚያለቅስ ሰው የሌለው የተጎዳ የሞቱ ጨለመበት የሞቱ ቀን ለጠበቀው ዛሬ ነው የለቅሶ ቀን እግዚአብሔር ሲጎበኘው አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም አይጥልም አይረሳም ግዴላችሁም ዘምሩት ስለዚህ መስሎት ነበረ መስሎት ነበረ ጠላቴ ወድቄ የምቀር እግዚአብሔር ግን አበረታኝ ሆነልኝ ዛሬ ዛሬ ቀን መጣ ድካም ረስቻለሁ ስሙን አከብራለሁ ስሙን አከብራለሁ እግዚአብሔርን እግዚአብሔርን ለመተማመን የሚጠባበቅ ሁሉ ኃይላቸውን ያድሳሉ እንደ ንስር በገብ እግዚአብሔርን ለመተማመን የሚጠባበቅ ሁሉ ኃይላቸውን ያድሳሉ ስለዚህ አልወደኩም በፈራሁት ላይ የኔ ኢየሱስ አይናዮቼ ከናት ከባ ወራረደው ደረሰልኛ የምዘምረው ኮላዚ ነው አልወደኩም የኔ ኢየሱስ ከናት ከባ ምን አይነት ነገር ነው ዛሬ ወራረደው ወይ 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 ከተማሰው በጭብጨባ በልልታ የኔ ወዳጄ ነህ የኔ አምላኬ የኔ ፍቅር የኔ ወዳጄ ሻባስ ያኮቬናካ ለመጨረሻ ጊዜ ለመጨረሻ ልመናዬ ተሰማ ልመናዬ ልመና ሃሌሉያ ይገባዋል ከዚህ በላይ ሁለት
የሚሰራው ሰው ከዚህ በላይ ለጌታ ያጨበጨበ አዚያ ኮቫራታ ካር ከትናንቱ ዛሬም ህይወት ያምረበታል። ከጠየቃችሁ ድጋሚ ትናንት ማታ ለቅሶ ነበር፣ ዛሬ ደስታ ሆኗል። ውርደቴን ሽንፈቴን ለሚፈልገው ሄዳችሁ ንገሩት። ዛሬም እኮ እያገለገልኩ ነው፣ ዛሬም እየዘመርኩ ነው። አተ ዘንድሮማ ዘመን መጥቶልኛል። አጠገባችሁ ያለው ሰው ንገሩት ስላልገባው። ከትናንቱ ዛሬ ህይወት ያምሮበታል። አታትናገርም። ውርደቴን ሽንፈቴን ለሚፈልገው ሄዳችሁ ንገሩት፣ እያገለገልኩ ነው። ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል። አሁን ከጠየቀኝ ዘመን መጥቶልኛል እንዳይሞክረኝ። እጃ ኮራታ ካሳፋ ረለለለለለለ ምን አይነት ነገር ነው ዛሬ? ፍጥነት ጨምሬ ሄዳለሁ፣ ፍጥነት ጨምሬ፣ ፍጥነት ጨምሬ ሄዳለሁ፣ ፍጥነት ጨምሬ። አልሻት መዘግየት እያገለገል ምን አይነት ነገር ነው ዛሬ? ለመጨረሻ ጊዜ በጅምር የሚቀር ተወርቶ የሚቀር ጉድጓድ ውስጥ የሚቀር ሰምቼው የሚቀር አንቲ የሚቀር አዚችው የሚቀር አወርቶ የሚቀር ጉድጓድ የሚቀር አዲስ አበባ የሚቀር ኢትዮጵያ የሚቀር ህልማን ያስቁምኔ ህልማን ያስቁምኔ እውነት ሌረገ ተከከለው ተከከለ ተከከለው አርቶኛል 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 አርቶ ወይ ስሙ ማየቴ ለምን አስከፋቸው? ጌታ ነው ያሳየኝ ልሙን በዛ ምድረ በዳ ከቶለኝ አይኔን ዘባቂ የሚያደርሰኛል መንገድ ላይ ማንስ ያስቀረኛል? ከጠላቶች ፊት ዘይት ቀብቶኝ አላለቀም ገና ይቀጥላል፣ ገና ይቀጥላል፣ ይቀጥላል። በእኔ የጀመረው ይቀጥላል፣ ገና ይቀጥላል። ማነው ተነስ በላ ተነስ ተነስ አለኝ ተነስ ተነስ አለኝ ተነስ ተነስ አለኝ ጅዋፍታል ገና በጅምር የሚቀር አንቺ የሚቀር በወሬ የሚቀር ሰፈር ውስጥ የሚቀር ህልም አልያዝኩም እኔ ህልም የለኝም እኔ ህልም የለኝም በማጣት የሚቀር በወሬ የሚቀር በግሩፕ የሚቀር ህልም የለኝም እኔ መሬት ልቀቅና ተነስ ተነስ አለኝ ተነስ ተነስ አለኝ Thank you.
ጠጋ ጠጋ ብሎ የችግሬን ቀንበር ጨምሮት የልቤን ትርታ ፊቱ ተንበርክኬ ለአምላኬ ለሰማ ያለኝን ስሞታ የሚያስለቅስ ዜማ ስፈልግ ላዘነን ጉርጉሮ የአምላክነት ግርማ የሰበሰብኩትን ጥያቄ ወደዛ በትኝ እንዲህ ማለት ጀመር ስነሳ ወዲያው በዜማ ሞገስ አለው ፊት ክብር አለው ፊት ክብር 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 ሞገስ አለው ፊት ሞገስ አለው ፊት ይቅርታ አለው ምህረት አግኝቻለሁ እኔ ምን ሆናለሁ አልዘመርክም አለው በምህረቱ አለ ይቅርታ አለ ሲያሻግረኛለሁ ልቀቃልች ተነስና አለው ሞቴ ተሽሯል አለው ምህረቱ ገናን አለ አለው ህመሜን ወስዷል አለው አሜን። ይህ መዝሙር ይዘምረው ውገቀድን ውደገሰስ በልበላ ኢየሱስ ጌታ። እንደዚህ አይነት መንፈስ ሲመጣ ኖርማል እንዳት አጠገብ ያለው ሰው ልካለኝ በጌታ ገና ነኝ ገና ነኝ ገና ነኝ። ከፍ ያለ ክብር አለ። ዮሴፍ ሞተ ብለዋሎ ብለዋል አበቃነት የለም አሉ ልብሱን በደም ነክረው መጡ ነክረው መጡ አልቆለታል ሊያስ ብሉ የለም ሊሉ እውነትም ልብሱ የዮሴፍ ነበረ ደሙ የማን ነው እሱ በሕይወት አለ ወንም እንዲህ ነው የሆነው ነገር ውርደት ሲጠበቅ መበለ ሰከረ ማን ነው አሉ ኢየሱስ ነው አሉ የረዳው ኢየሱስ ነው ያሻገረው ኢየሱስ ነው ያሻገረው ኢየሱስ ነው ቻቹን አይሆን በጌታ የሆነ ነገር ፈልጋቹ አንሱልኝ አይሆን ማይሆን ሁለት ደቂቃማ መዘመር አለበት ብራካቻ ባዶ ቻቹና ኢየሱስ ጌታ ምገርም ነው ከፍ አርጉ በጌታ በጌታ የሆነ ነገር ፈልጋ ግራባ ሻላ በርዳህኒ ማስ አንዳየርማ ቀርገን ከመንገዳችን እናነሳለን እግዚአብሔር ምስክሬ ነው። እንዲህ አይነት ክብር ሲመጣ ራስን አስቀምጥበት። ለእኔ አትመንልኝ፣ ለዩ አትመንለት፣ ለአቤን አትመን፣ ለራስህ ውሰደው በጌታ እግዚአብሔር የቀባህን እስኪፈጽመው ድረስ በቀባቱ ይተጋልኛል የሚል አሜን ይበለኛ። እልልታ ጨምር፣ ጩኸት ጨምር፣ ፉጨት ጨምር፣ ከፋል ጆቻችሁ ላይ ያለ
እንደዚህ አርገ ግሪ እንደዚህ አርገ ግሪ አዳ ሀዲካስ እስቲ ቆይ አትፍዘዝ እስኪ እንደዚህ አርጎ በጌታ ዝም ብለ ወደታቸው Let me start from the end. Enjoy chance, Anna!